በያላችሁበት የመስፍን ነኝ። ይህ ኤክሾፕ ነው። ዛሬ በኤክሾፕ ዩቲዩብ ቻናላችን እንዴት ሾፒንግ ባግ ላይ ማተም እንደምንችል አሳያችኋለሁ። አብራችሁኝ ሁኑ። ተመልሰን መተናል። ባለችን ትንሽዬ ቦታ ለራሳችን፣ ለቤተሰቦቻችን እንዲሁም ለጓደኞቻችን ሾፒንግ ባግ ላይ በማተም እንዴት ገንዘብ ማግኘት እንደምንችል አሳያችኋለሁ። ተከታተሉ። ሾፒንግ ባግ ላይ ለማተም የሚያስፈልጉን ዕቃዎች አንደኛ ሂት ፕረስ ማሽን፣ ሁለተኛ ሙሉ ቀለም ማተም የሚችል ሰብሊሜሽን ፕሪንተር፣ ሶስተኛ ህትመት የሚቀበል ሾፒንግ ባግ፣ አራተኛ ሰብሊሜሽን ወረቀት፣ አምስተኛ ሙቀት መቋቋም የሚችል ፕላስተር። በመጀመሪያ ወደ ኮምፒውተራችን በመሄድ ፎቶሾፕ እንከፍታለን። ፋይል ኒው ብለን ከዚያም 21 ሳንቲሜትር በ29 ሳንቲሜትር 300 ሪዞሉሽን የሆነ ዊንዶ እንፈጥራለን። ከዛም ፋይል ውስጥ በመግባት ፕሌስ ኢምቤድድን እንጫናለን። በመቀጠል የሚታተመውን ዲዛይን በመምረጥ ፕሌስን እንጫናለን። ከዚያም ዊንዶ ላይ የገባውን ፎቶ ኢንተር እንለዋለን። ከዛም ኤዲት ውስጥ በመግባት ትራንስፎርምን በመጫን ፍሊፕ ሆሪዞንታልን እንጫናለን። ይህንን ስናደርግ ያመጣነው ፎቶ ይገለበጣል። ከዚያም ፋይል ውስጥ በመግባት የሰራነውን ዲዛይን ፕሪንት እንለዋለን። ወረቀታችን ለህትመት ዝግጁ ነው። በመቀጠል ሂት ፕረሳችንን በማብራት የሙቀትና የሰዓት ሁነቶችን እናስተካክላለን። ሙቀቱን 180 ዲግሪ፣ ሰዓቱን 50 ሰከንድ በማድረግ እንሞላዋለን። የማሽናችን ሙቀት ዝግጁ መሆኑን ካረጋገጥን በኋላ ወረቀታችንን ሾፒንግ ባጋችን ላይ በማድረግ ሂት ፕረሳችንን እንጫናለን። ህትመታችን እስኪደርስ ድረስ አንድ ፋክት ልንገራችሁ። በዓለማችን ላይ ብዙ ፒራሚዶች የሚገኙባት ሀገር የት ይመስላችኋል? ግብጽ ካሉ ተሳስተዋል። ሱዳን ናት። ሱዳን 255 ፒራሚዶች ሲኖሯት ግብጽ ደግሞ 138 ፒራሚዶች ብቻ ነው ያሏት። ማሽናችን የማሳወቂያ ድምፅ እያሰማን ነው። ማሽናችን ከፍተን ውጤቱን አብረን እንመለከታለን። ዋው! ሾፒንግ ባጋችን እንዲህ ባማረ መልኩ ታትሞልናል። የህትመት ጥሬ ዕቃዎችና ማሽኖችን በተመጣጣኝ ዋጋ በኤክሾፕ ያገኛሉ። እንዲሁም በቴሌግራም ገጻችን ኤክሾፕ አዲስ ላይ በቀላሉ በማዘዝ ያሉበት ቦታ ድረስ በነፃ እናደርስሎታለን። ለበለጠ መረጃ 0902990000 ይደውሉ። ሌሎች የህትመት ቪዲዮዎች እንዳያመልጦ ሰብስክራይብ በማለት የደወል ምልክቱን በመጫን የኤክሾፕ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ቻው።